መቤቴንን የስሷል አንሳ ሰው ይማርከላለይ ከሆነ ወሬሳ ያድነና ልጅሻን መሰዋን መሳ ዳቢሎስ አይቀርብም ቢወርቅ ቢነሳ ምን ይበጀው ይሆን ጌታውን የረሳ ለዳቢሎስ ነው እጁን የሚያነሳ እኔ ስባባለሁ ዳቢሎስ ሲነሳ ፈጣሪ አምላክ ስለው ያጽናናኛል እሳ ሙላው ይለምነው እጁን እያነሳ ሁሉ በሱ ላይ ነው ወድቆ የሚነሳ ከንቱ እያቀረ ነው ጌታውን የረሳ እመቤት ቁቢልኝ ስላሴን ሳነሳ ግርማው ያስፈራራል ዳቢሎስ ሲነሳ ፈጣሪን እያልኩ ሌት ሌቱን ሳነሳ ከአንቺ በታይ ልሆን ወድቄ ልነሳ ባለጠጋው ልጅሽ የለውም አበሳ ጌታ ቀነን እንጂ ክፉን አነሳ ኃይሉና ጥበቡ ከእሱ ላይ ነውሳ እንዳንተ ማን አለ ሙቶ የሚነሳ መለኮትናችን ስላሴን ባነሳ ጦም አደረ ይላል ሰውን ሳነሳ የሚሰጠኝ እሱ ራትና ምሳ ክፉን ሲያርቅልኝ በጎውን ላነሳ ጌታ የጣለውን ማን ነው የሚያነሳ ወድቆ መቅረት አይደል እንደ አህያር የሳ አደራ ወዳጀን ሰውረልኝ ነሳ ደስ ይለዋል ሁሉ በአንተ የተነሳ ምን የታደለ ነው ለአንተ የሚሳሳ አንተን ብዬ ልሙት አልችልም ወቀሳ ለዚያ ክፉ ጠላት ባህታዊ ገብተዋል ባህታዊ ያደሉ የፊቱ ጥንሰሰ ቸሩ ገላገለው ሰዓቱ ሲደርስ እንደኛ ማን አለ ከሁሉም ይደርስ እቀጠቀጣለሁ እንደ ጊዮርጊስ ለሁሉ መሪ ነው ቅዱስ ዮሐንስ እሱ ያጸናኛል እንደ ጊዮርጊስ ያጠላት ወርቅ አላነጥም በርኩስ ምን ይመጣብኛል ቁሞ ዮሐንስ ያነሳኝ እሱ ነው እንደ ጊዮርጊስ የሚያነቅፍ ማን ነው ጳጳስና ቄስ የተረገመ ነው እንደ ዳቢሎስ ሁሉን ላዘረው ነው እኔ በንፋስ ቸሩ መድኃኔዓለም ተሎና ድረስ በአንተ ላይ አደለ ሁሉም ይቀደስ ጥሩ ቄስ አንጣልኝ እኔም ልቀደስ እኔ አሯሯጣለሁ ከእናቴ ድረስ እሷ ትቆማለች መቼም ለሰው ነፍስ ምን ይመጣብኛል ቁሞ ክርስቶስ በርካ ሆድ ያግባ ከልቤ ድረስ ለሁሉ ራቱ ነው ለሁሉ መክሰስ አንተ ሙተ ነበረኝ አይኔ ይብሰስ የኔ ደም ይብሰስ አንተ ደም ሲፈስ አንተ ተሰራል ደም አርግ ተነስ ምን የታደለ ነው በአንተ የሚነግስ ከሁሉ ቆማለሁ ከሁሉ መቅደስ እሱ ቁም ብሎኛል መቼም ለሰው ነፍስ እለምነዋለሁ ውስጥ እድሜ ድረስ አይዋለሁና የሥጋ መፍረስ ፈጣሪ አምላክ ናልኝ ከነፍሴ ድረስ አንተ የቸግርህም ከሁሉ መድረስ ምን ይቸግረዋል አምላካችን እሱን ለመለመን ያብቃን በቅድ ጎናቸው